ሰላም ሰላም ዲናችን ዲቻሌ ሰዎች በዛሬው ቪዲዮ ደግሞ ከ16ኛው እስከ 19ኛው ሴንቸሪ ድረስ ያለውን የኢትዮጵያ ሂስትሪ ነው የምናየው ማለት ከ16ኛው ሴንቸሪ እስከ ሚድ 19th ሴንቸሪ ማለት ወደ 350 ዓመት ያክል ማለት ነው አጠቃላይ ሲናንተ ስንለው ይሄ ማለት በዚህ ከ16ኛው ሴንቸሪ እስከ 19ኛው ሴንቸሪ አጋማሽ ድረስ ያሉትን የኢትዮጵያ ውስጥ ፖለቲካል ሲስተም ሶሻል እንዲሁም ደግሞ ኢኮኖሚካል ፕሮሰሶች ምን ምን ሀፕን እንዳደረጉ ነው የምናየው ማለት ነው። ስለዚህ ዋና ዋናዎቹን የተለያየ አካባቢ የኢትዮጵያ ስቴት ላይ የሚገኙ ስቴቶችን እያነሳን እነሱን በደንብ የምናይበት ፓርት ነው ማለት ነው። ይሄኛ ዩኒት ከሁሉም ዩኒቶች ትንሽ ሰፋ የሚል ነገር አለው እና ሁሉንም ነገሮች በደንብ እናያቸዋለን። በዛሬው ቪዲዮችን ላይ ፒፕል ኤንድ ስቴት ኢን ኢስተርን ሴንትራል ሳውዘርን ኤንድ ዌስተርን ሪጅን የሚሉን ያለ እነኛ ባይደወይ በኢስተርን ሪጅን በሴንተራል በሳውዘርን እና በዌስት ሪጅን በምዕራብ በምስራቅ በመካከለኛ በደቡብ ሪጅን ላይ ያሉት የኢትዮጵያ ፒፕሎች ስቴት የምንላቸው ደግሞ እነኛ ህልጎች ያላቸው አድሚኒስትሬሽን ማለት ነው። እና እነኚህን እያንዳንዳቸውን እናያለን። ይሄ ትንሽ ሰፊ ነው፣ ትንሽ ሰፋ ይላል ከሁሉም ፓርቶች ማለት ነው። ስለዚህ 8.1 ላይ ዛሬ የምናገኘው ፒፕል ኤንድ ስቴት ኢን ሳውዝ ስቴት በሳውዝ ስቴት የምናገኛቸውን እነኚህ ኦሞቲክ ስቴት ፒፕል ዊዝ ታቶ ሲስተም የሚጠቀሙትን ለምሳሌ ከፋ አለን እዚህ ጋር፣ ከዛ ከከፋ ቀጥለን ደግሞ የምን እናገኛለን የምን እናያለን ማለት ነው በዛሬ ቪዲዮችን ላይ። እንዲሁም ደግሞ በዚህ በካው ሲስተም የሚጠቀማሉ ማለት ለመሪዎቻቸውን በዚህ ማዕረግ የሚጠሩ ማለት ነው። እነኝህንም በዛሬ ቪዲዮችን ላይ እናያለን ማለት ነው። ማለት በሳውዘርን ሪጅን ላይ ያሉትን እናያለን፣ እንዲሁም ደግሞ በኩሼቲክ እነኝህ ደግሞ አንደር ሴራውማ እና የዚህ ሲስተም የሚሉትንም እነኝህም በመጨረሻ እናያለን። በአጠቃላይ በዛሬው ፒፕል ኤንድ ስቴት ኢን ሳውዘርን ስቴት የሚሉትን በደንብ እናያለን ማለት ነው። በሚቀጥለው ቪዲዮችን ላይ ደግሞ ሌሎችን እናያለን። በጣም ሰፊ ነው እዚጋ እንደምትመለከቱት። እነዚህ ሁሉም ካየን በኋላ በሚቀጥለው ቪዲዮ ደግሞ በምዕራብ ኢትዮጵያ የሚገኙ ፒፕል ኤንድ ስቴት ዛሬ የምናየው 8.12 ላይ ማለት ነው። ዛሬ የምናየው ግን በደቡብ ኢትዮጵያ የሚገኙትን ይሆናል ማለት ነው። እኔ አጠራጠር እያለው ሁሉም ነገር አስተምራችኋለሁ። ስንጨርስ ደግሞ እናንተ መጽሐፋችሁ ላይ ገብታችሁ ሁሉም ታነቡታላችሁ ማለት ነው። ይህን ዩቲዩብ ቻናል ከመጀመራችሁ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ለጓደኞቻችሁ ሼር አድርጓችሁ እናንተም ሰብስክራይብ አድርጉ። ካልገባችሁ ነገር ካለ ኮሜንት ላይ መጠየቅ ቻላችሁ። እየደወላችሁ ደግሞ ኦንላይን ለመማር መመዝገብ እና በራሳችሁ ኦንላይን በምፈልጉ ሰዓት መማር ቻላችሁ። አሁን ቀጥታ ወደ ዩኒቲ እንሄዳለን ማለት ነው። ኦኬ፣ መጀመሪያ እዚህ ዩኒቲ ላይ ምን ምን ነገሮች ነው የምናየው ስንል ርዕሱ ወይም ደግሞ የቻፕተሩ የዩኒቱ ዋና ታይትሉ ምንድን ነው የሚለን ፒፕል ኤንድ ስቴት ኢን ኢትዮጵያ ከ15ኛው እስከ 19ኛው ሴንቸሪ ድረስ ያሉ ኢትዮጵያ ታሪክ ነው የምናጠነው አጭሩ ማለት ነው። መጀመሪያ ላይ 8.1 እንደነገርኳችሁ ፒፕል ኤንድ ስቴት ኢን ኢስተርን ሪጅን፣ ሴንትራል ሪጅን፣ ዌስተርን ሪጅን እና ይችኛውን ሳውዘርን ሪጅን የምትለውን በዛሬው ቪዲዮችን ላይ የምናያት ነው። እያንዳንዳቸው ለየብቻቸው ነው ናቸው፣ ምክንያቱም ሰፋፊ ስለሆነ ማለት ነው። ከሁሉም ዩኒቲ ላይ ከምንማራቸው ፓርት ይሄ በጣም ሰፊ ነው ማለት ነው። 8.1 8.2 ስንመለከት ደግሞ ጎንደሪያን ፔሪድ የሚል ነው። ያ ማለት ስለ ጎንደር ታውቃላችሁ፣ የእነሱ ፔሪድ ነበር። 8.2 ላይ እናያለን። 8.3 ላይ ደግሞ ዘመነ መሳፍንት ኤራ ኦፍ ዋርሎርድ የሚላለ ዘመነ መሳፍንት በኢትዮጵያ ውስጥ ብዙ ሰዎች የሞቱበት በጣም ብዙ ሰዎች እንዲሁም ደግሞ መሪ የሌለበት መሪዎቹ እንደ ፑፔት እንደ አሻንጉሊት የሚቆጠሩበት ጊዜ ነበር። ይሄን ዘመነ መሳፍንት መቼ ተጀመረ፣ መቼ ቆመ፣ በዚህ ጊዜ ኢትዮጵያ ውስጥ ምን ምን ነገሮች ተፈጠሩ የሚለውን 8.3 ላይ እናያለን። 8.4 የእጁ ዳይናስቲ እናያለን። የእጁ ዳይናስቲ በዘመነ መሳፍንት ጊዜ ካሉት ስቴቶች ወይም ደግሞ ካሉት አድሚኒስትሬሽኖች ጠንካራው የእጁ ዳይናስቲ ይባል ነበር። ይህን 8.4 ላይ በመጨረሻ የኪንግ ደግሞ ሸዋ የሸዋ ኪንግ ደም እናያለን ማለት። ስለዚህ እነዚህ ነው ዩኒሽት ላይ የምናየው። ከነኝ ውስጥ ግን በጣም ፎከስ አድርገን ዲቴል የምናየው 8.1 ነው። ይሄ በጣም ሰፊ ነው፣ ቅድም መጽሐፋችሁ ላይ እንዳሳየኋችሁ ማለት ነው። እዚ ጋ እንደምትመለከቱት የከፋ መሪዎች የሚያደርጉት ማድረግ ነው። እዚ ጋ የምትመለከቱት ጎንደር አለ። እዚ ጋ ደግሞ ወደ አፋር ክልል፣ እዚ ጋ የምትመለከቱት ደግሞ የጎንደር ቤተ መንግስቶች አሉ። እነዚህ ሁሉንም የምናይበት ይሆናል ማለት ነው። ስለዚህ ዛሬ 8.1 እንጀምራለን። 8.1 ላይ ምንድን ነው የምናየው? ፒፕል ኤንድ ስቴት ኦፍ ኢስተርን ሪጅን አለ፣ ምዕራብ ሪጅን ላይ። አሁን የኢትዮጵያ ካርታ እንደዚህ በምትመለከቱ ሰዓት ወደ ምዕራብ አካባቢ፣ ወደ ምስራቅ አካባቢ አሉ አይደል? እነሱ ከ16ኛው ሴንቸሪ እስከ 19ኛው ሴንቸሪ ምን ማማ ነበሩ መንግስቶቹ? አሁን የዛን ጊዜ ቤንሻንጉል ጉሙዝ ክልል ምናምን የለም። ይሄ ቅርቡ ሰዓት የመጣ ነው እና
የዛን ጊዜ የነበሩት አድሚኒስትሬሽኖች ማማ ነበሩ የሚለውን እናያለን። ሴንትራል ሪጅን ላይ እናያለን። ሶስተኛ ደግሞ ሳውዘርን ሪጅን፣ አራተኛ ዌስተርን ሪጅን። በዛሬ ቪዲዮችን ግን ፒፕል ስቴት ኢን ሳውዘርን ሪጅን የሚለውን ነው ማለት ነው። ስምንት ነጥብ አንድ ነጥብ አንድ ነው የምናየው ማለት። ስለዚህ ፒፕል ኤንድ ስቴት ኢን በዚህ ጊዜ ግን የምናየው ምን ምን ነገሮችን ነው የምናየው? ስምንት ነጥብ አንድ ስንል የሆነ ለምሳሌ አንድ መንግስት ከፋ ብንመለከት ስለ ከፋ ፖለቲካል ሲስተም፣ ስለ ከፋ ኢኮኖሚው፣ ሶሻል ፊቸር ያ ማለት ህዝቦቹ ሲኖሩ ምን ምን እንዲያደርጉ እንደሚለ እነኛን ነገሮች ነው የምናየው። አንድ ስቴት እንዳነሳለን። ስቴት ስንል ለምሳሌ ከፋ እንደነኝህ እንደ ጎንደር ጎጃም ምናምን ስንል እነኝህን እንደ ስቴት የሆነ የራሳቸው አድሚኒስትሬሽን ያላቸው ነው በዛን ሰዓት ላይ ማለት ነው። ከ16ኛው እስከ 19ኛው ሴንቸሪ ማለት ስለዚህ ፖለቲካሊ አውቶኖሞስ ነበር በኢትዮጵያ ማለት ነው። ኢንዲፔንደንት ፖለቲካል ቢሮ ውስጥ ሊዲንግ ፍሮም ክርስቲያን ኪንግደም ኤር አዘር ዶሚኔሽን ነው የክርስቲያን ኪንግደም የክርስቲያን ስርወ መንግስት የሰለሞናዊ ስርወ መንግስትን ተከትለው የሚመሩ መሪዎች ነበሩ እና ከእነሱ ጋር ያላቸው ኢንፍሉዌንስም ነበር ማለት የክርስቲያን ኪንግደም አንድ ዩኒፋይድ የሆነች ኢትዮጵያን መፍጠር ስለሚፈልጉ ስለዚህ ሪሌሽን ሜንቴንድ ስሩ ትሬድ በዚህ ጊዜ ግንኙነት የሚኖረው በንግድ በጋብቻ ሜሪት ማለት ነው። ሪሶርስ ኮንፍሊክት በሪሶርስ ኮንፍሊክት ለምሳሌ ሙስሊምና ክርስቲያኖች በዘይላ ወደብ ወይም ደግሞ በንግድ አማካኝነት ኢትዮጵያ ውስጥ ለረጅም ሰዓት ይህን የንግድ ገጠር ወደመቋጠር ሲዋጉና በዛ ሪሌሽንሽፕ ሲፈጥሩ አይተናል። ሪሌሽን ስንል ሁለት አይነት ሪሌሽን ወይም ግንኙነት ያለው በጦርነት መንገድ ሊሆን ይችላል ወይም በሰላማዊ መንገድ ሊሆን ይችላል። ለማንኛውም እነኚህ ነገሮች ከ16ኛው ሴንቸሪ እስከ 19ኛው ሴንቸሪ ሀፕን የሚያደርጉት በዋናነት በንግድ በሪሶርስ ኮንፍሊክት እና በሜሪጅ ነበር ነው። ስለዚህ ፖለቲ አይዘር ኤክስፓንድድ በስቴፕ ሲሆን አንዳንድ ጊዜ አንዳንዶቹ ሌሎቹን ይወራሉ፣ ግዛታቸውን ያስፋፋሉ። ስለዚህ ኤክስፓንድ ሊያደርጉ ይችላሉ። እነኛ ደግሞ ኤክስፓንድ ሲያደርጉ ግዛታቸውን ሌሎቹ ደግሞ ሊያጡ ይችላሉ በዚህ ዘመን ማለት ነው። ያ ማለት ማርኬት የሆነ ልክ እንዳሁን አይነት በቃ ወሰን የላቸውም። ያ ማለት በቃ ጉልበት ያለው ብዙ ይዛል ማለት ነው። ስለዚህ በዛ መንገድ ነበረ የሚሄዱት። ኦኬ ከሳውዘርን ስቴት ላይ ስንመለከት ታቶ ሲስተምን የሚጠቀሙት ከመጀመሪያው አንስቴት ከፋ ነች እና ስለ ከፋ ሲስተም መንግስት ስንመለከት ከፋን የምናገኘው በደቡብ ኢናሪያ ጎጀብ ኤንድ ኦሞ ሪቨር አካባቢ ነው። እነኚህ ምንድን ናቸው? የከፋ አዋሳኝ አካባቢዎች ናቸው። ቢግናውን ሲንስ ኤንድ ኦፍ ፎርት ሲንቻይ በ14ኛው ሲንቸሪ መጨረሻ አካባቢ ጀምሮ የከፋ አስተዳደር ይሄዳል ይታወቃል። ግን እኛ አሁን እያየን ያለነው ከ16 እስከ 19ኛው ሴንቸሪ ድረስ ነው። ያ ማለት ከ14ኛው ሴንቸሪ እስከ 19ኛው ሴንቸሪ ድረስ የብዙ ዓመት ታሪክ አላቸው ማለት ነው የከፋ እንትኖች ማለት ነው። ምክንያቱም ከ14ኛው ሴንቸሪ መጨረሻ ጀምሮ የሚታወቁ ከሆነ እስከ 19ኛው ሴንቸሪ ድረስ ቀጥለዋል። ስለዚህ ለብዙ ጊዜ ኢትዮጵያ ውስጥ ታሪክ አላቸው ማለት ነው። ናውን ፎርት ሄቪን ከፍተኛ ዝናብ የሚጥልባቸው አካባቢዎች ናቸው እነዚህ ከፋ አካባቢ ላይ ማለት ነው። በጣም ብዙ ከባድ ዝናብ ይጥላል። ደንስ ፎረስት ጥቅጥቅ ያለ ጫካ ያለባቸው እንዲሁም ደግሞ ለም አፈር ወይም ደግሞ ፈርታይል ስዌል ያላቸው ናቸው ማለት ነው። ሩልድ ባይ ኪንግ ኔምድ ታቶ የንጉሳቸው ወይም ደግሞ የመሪያቸው ሲስተም ምንድን ነው? ታቶ ነው። እዚህ ጋር ምን ብለን ነበረ? ኦሞቲክ ስቴት ፒፕል አንደር ታቶ ሲስተም፣ ታቶ ሲስተም ላይ ያለ ነው። ስለዚህ ከፋ ለመሪያቸው ምንድን ነው? ስሙ ታቶ ነው ማለት ነው። ስለዚህ እንሲግማ ለኪንግሽ ምግቢ ቲወል ጎልድ ሜድ ኦብጀክት ምንድን ነው? ይሄኛው ንጉሳቸውን የሚወክሉት ወይም ደግሞ ለንጉሳቸው ይሄን እንደዚህ አይነት ነገር 12 ከወርቅ የተሰሩ ኦብጀክቶችን ያደርጋል ማለት ነው። ልክ በኮፍያ መልክ ማለት ነው። እዚህ ጋር የምትመለከቷቸው 1 2 3 እነዚህ ሶስቱ ምንድናቸው? ኪንግ ክሮኖስ ጎልድ ኤንድ ሲልቨር ሃምሌት ዊዝ ትሪፕል ጎልድ ያሳያችሁ እነኝን ሶስቱን በጎልድ አድርገው ይሰሯቸዋል። እንዲሁም ደግሞ ይሄን የምትመለከቱት አለ በዚህ ጋር ረጅሙ ማለት ነው ኪንግሺፕ ኤንድ ጀነራል ኢንስትሪሽን ከፋ ኪንግደም። ይሄ ምንድን ነው? እዚህ ጋር አጠቃላይ እዚህ ጋር የምታዩት ለንጉሳቸው የሚያደርጉት ማለት ነው። ልክ እንደ ካባ አሁን ለምሳሌ ቤተክርስቲያን ላይ ምትሄዱ ሊቀ ጳጳሶች ምናምን የሚያደርጉት አለ። እንዲሁም ደግሞ መስጊድ ላይ ምትሄዱ የራሳቸው አላቸው እና እነኛም እንደሚያደርጉት ልክ የከፋ መሪዎችም የሚያደርጉት ነበር ማለት ነው። ይሄ ለእነሱ ብቻ ነው ምትል ሶ ኪንግሺፕ ወይስ ሄሬዲታሪ ምንድነው? ንጉስ ደግሞ አንድ ጊዜ ለምሳሌ የከፋ ንጉስ ካለ ቀጣይ ንጉስ የሚመጣው የእሱ ዘር ነው። ሄሬዲታሪ ማለት በዘር ነው። አሲስትድ ባይ መቅረጮ እና እነኚህ መቅረጮ የምንላቸው ምንድናቸው? የከፋ መሪዎችን አሲስት የሚያደርጉ ናቸው፣ የሚያማክሩ ናቸው። አድቫይዘር ካውንሲል ማለት ነው። ያ ማለት እንደዚህ ይሁን፣ እዚህ ጋር እንደዚህ እናርገው፣ ይሄን እንደዚህ እናርግ እያሉ
አማካሪዎች ናቸው። ለምሳሌ ኢትዮጵያ መንግስት ምን አለው አማካሪ ማለት የጠቅላይ ሚኒስትሩ አማካሪ ምናምን እየተባለ የተለያዩ መሪዎች እንትን ይላሉ። ስለዚህ ልክ እንደነኛ እነኛ አማካሪዎቹ ምን ስማቸው ይባላል? መቅረጫው ይባላል ማለት ነው። ስለዚህ የከፋ መሪዎች ወይም ደግሞ ታቶዎች አሲስት የሚደረጉት በመቅረጫው ነው። ሰክሰሽን ኦፍ ዘ ኪንግስ እና ደግሞ አንዳንድ ጊዜ ሰክሰሽን ኦፍ ኪንግ ሲኖር ያ ማለት ንጉሶች አንድ ንጉስ ሌላው ንጉስ ሲተካ ወዝ ኖት ነሰሰሪ ዘ ኤልዴስት መሆን የለበትም የሚለው መቅረጮ ሊትንግሉስ ሪጅናል አድሚኒስትሬሽን። እነኚህ መቅረጮች ምንድነው ዋና ስልጣናቸው ተግባራቸው? አንደኛ ታቶዎችን ወይም ደግሞ የከፋ መሪዎችን ያማክራሉ። ሁለተኛ ደግሞ ሪጅናል አድሚኒስትሬሽን አሁን የከፋ መንግስት እንደዚህ የተከፋፈለ እንትን ካለው እነኛን እያንዳንዳቸው ምን ያደርጋሉ? ያስተዳድራሉ ማለት ነው። ላው ኤንድ አዘር ሜንቴናንስ ላው ኦን ህግን ያስከብራሉ ማለት የህግ በሚጣስበት ጊዜ እነኛን ያስከብራሉ መቅረጮች ማለት ነው። ኪንግ ሌትስ አር ቺፍ ኦፍ ዲስትሪክት ዌር አለር ቱ ዌር ጎልደን ሃምሌት ጎንደር አድሚኒስትሬት የሚፈቀድላቸው እነ ኪንግ ሌት እንላቸዋለን ነው። እነ ሰብ ዲስትሪክቶች እነ ደግሞ ዋራፎ የምንላቸው ማኔጅድ ባይ ጁኒየሮች ማለት ቅድሚያ መጀመሪያ ከነሱ በፊት በነበሩት ማኔጅ ይደረጋሉ ማለት ነው። ኤቭሪቲንግ በእነሱ ኦርደር መሰረት ስራቸውን ይሰራሉ። ስለዚህ ኪንግ ደግሞ ሀይሊ ኦርጋናይዝድ ነው ማለት ነው። ኪንግ ደግሞ ሀይሊ ኦርጋናይዝድ ነው ስንል የከፋ ኪንግ ደግሞ ሀይሊ ኦርጋናይዝድ ነው ስንል የራሱ የሆነ ምን አለው አድሚኒስትሬሽን ሲስተም አለው። አድሚኒስትሬሽን ሲስተሙ ላይ የራሱ ስርዓቶች አሉት። አድሚኒስትሬሽኑ እንዴት እንደሚመራ ያውቃሉ። እንዴት አድርገው ህግን ማስከበር እንዳለባቸው ለኦፍ ኦርደር ማን እንደሚያስከብር ያውቃሉ። ኦሪጂናል እንዴት አድሚኒስትር ማድረግ ይችላሉ። በቃ እነኚህ ነገሮች የራሳቸውን ኢኮኖሚ እንዴት ማኔጅ ማድረግ እንደሚችሉ ሁሉንም ነገር ስለሚያውቁ ምንድን ናቸው በደንብ ኦርጋናይዝድ የሆኑ ናቸው ማለት የከፋ ስርዓት። ስለዚህ ኦሞቲክ ስቴት ላይ የክፋ ስርዓትን ስንመለከት በሌላው ምንድን ነው የምናየው? ኪንግደም ስትራክቸር ኤንድ ኢንፍሉንስ ነው። ስትራክቸሩ ምን ይመስላል ስንል መጀመሪያ ቦንጋ የኪንግደም ወይም ደግሞ የከፋ ዋና መቀመጫ ነች። ለምሳሌ እንደ አዲስ አበባ የኢትዮጵያ መቀመጫ እንደምንላት ማለት ነው። እና በደቡብ ምስራቅ ደግሞ መቀመጫዋ አንደርቻ፣ ይችኛዋ ቦታ ደግሞ በደቡብ ምስራቅ ያለችው ዋና ከተማ ማለት ነው። ካፋ ኢንፍሉዌንስ በክርስቲያን ኪንግደም ምንድነው? በክርስቲያን ኪንግደም ኢንፍሉዌንስ ይደረጋሉ። ምንድነው? ክርስቲያን ኪንግደም የከፋ ስርዓትን ወደ ራሳቸው ለመጠቅለል ይፈልጋሉ። እና ደግሞ እነሱን ግብር ለማስከፈል ወይም ደግሞ ትሪቡታሪ ለማስከፈል ለማድረግ እነሱን ከፋዎችም ያደርጓቸዋል፣ ኢንፍሉዌንስ ያደርጓቸዋል። በዛን ጊዜ ክርስቲያን ኪንግደም በጣም ጠንካራ ነበሩ ማለት ነው። የክርስትና መሪዎች ምንላቸው ማለት ነው። ኢኒሻሊ አፒርድ አስ ኢንዲፔንደንት ስቴት ናይንት ሴንቸሪ። በአራተኛው ሴንቸሪ ምንድን ናቸው? ኢንዲፔንደንት ናቸው። ራሳቸውን በራሳቸው የሚያስተዳድሩት ለማንም ግብር አይከፍሉም። ኢንዲፔንደንት ከሁሉም ነገር ስለሆነ ይኖራሉ። ሰርቫይቭድ ኦሮሞ ፕሪየር ዲስኮኔክትድ ፍሮም ክርስቲያን ኪንግደም። ምንድን ነው የኦሮሞ ፕሪየር? ምን ማለት ነው? የኦሮሞ ፖፕሌሽን ሙመንት ነበር። በ16ኛው እና በ17ኛው ሴንቸሪ አካባቢ የኦሮሞ ፖፕሌሽን ሙመንቶች በሚሄዱበት ሰዓት ከአንድ ቦታ ሌላ ቦታ ሲሄዱ ቦታዎችን እየተቆጣጠሩ ወደ ራሳቸው አድሚኒስትሬሽን እየጨመሩ ነው የሚሄዱት። የዛን ጊዜ ግን ካፋዎች ይነኝን የኦሮሞ ፕሪየር መቋቋም ችለው ነበር። እና ዲስኮኔክትድ ፍሮም ክርስቲያን ኪንግደም ማለት ከክርስቲያን ኪንግደም ተነጥለው ኢንዲፔንደንት ለብቻቸው የኖሩ ነበር ነው የሚለን። ሪጌንድ አስ ኢንዲፔንደንት ስቴት አንቲል ዘ ሌት ናይንት ሴንቸሪ። እስከ 19ኛው ሴንቸሪ ድረስ ምንድን ናቸው? ኢንዲፔንደንት ናቸው ማለት ነው። ምንም አይነት ሌላ ኮንትሮል ውስጥ አልገቡም። እና እነኚህ ካፋዎች ግን ኢኮኖሚያቸው ወይም ደግሞ በምን ላይ የተመሰረተ ኢኮኖሚ ያላቸው ስንል መጀመሪያ አግሪካልቸር እና ንግድ ላይ የተመሰረተ ኢኮኖሚ አላቸው አብዛኛውን ጊዜ ማለት ነው። ግን ቡና ከዚህ አካባቢ ከካፋ ዋና የሚመረተው ነገር ነው። ስለዚህ ቡና አላቸው ማለት ነው በደንብ ስቲል እዛ ድረስ። አሁን እንሰት ደግሞ ዋነኛው የምግብ እንትናቸው ነው። እንሰት ማለት ነው። እነኝህን እያመረቱ ሜን ትሬድ አይተም አሁን ለንግድ የሚሆኑ አይተሞች ጢቦሪ አለ፣ ማስክ አለ፣ ሆን ያለ፣ ኮፊ አለ፣ ኢንስሌቭድ ፒፕል እና ጎልደን ለባሪያ የሚሆኑ ሰዎች ማለት ነው። እነኝህ ነገሮች ሁሉ ለንግድ የሚቀርቡ ናቸው። ስለዚህ ከፋ ስርዓቶች እስከ 19ኛው ሴንቸሪ ኢንዲፔንደንት ነበሩ ማለት ነው። እና የኦሮሞ ፖፕሌሽን ሙመንት መቋቋም ችለዋል አብዛኛውን ጊዜ በአግሪካልቸር እና በንግድ ላይ የተመሰረተ ኢኮኖሚ እንዳላቸው ከዚህ ጋር ደግሞ መያዝ አለባቸው ማለት ነው። ኦኬ፣ ሌላው ስለ ከፋ ስናወራ ከፋ በ19ኛው ሴንቸሪ የንግድ ሪሌሽንሽፕ ያላቸው እንዲሁም ደግሞ ዲፌንስ ሲስተም ስንል ራሳቸው ከወራሪ ኃይል የሚቆጣጠረው ሲስተም በምንድን ነው ስንል ሲግኒፊካንት ትሬዶርስ ኔቦሪንግ ኦሮሞ ኤንድ ሸዋ ስቴት። አብዛኛውን ጊዜ በንግድ አማካኝነት የሚገናኙት ከአጎራባች ለነሱ አጎራባች ከሆኑ የኦሮሞ ስቴቶች እና ከሸዋ ስቴቶች ጋር ነበር ንግድ ሪሌሽንሽፕ ያላቸው ማለት ነው።
trade of digging deep copper trench and defensive barrier ምንድነው በጣም deep የሆኑ ጉድጓዶችን ይቆፍሩና defensive barrier ወይም ደግሞ እነሱ ያጠቃቸው የመጣ ነገርን ይከራከሩ ነበር ነው traditional digging በባህላዊ መንገድ ነው የሚቆፍሩት የዛን ጊዜ መቆፈር የሌለው ጦርነት በሚዋጋ ሰዓት የሆነ ጉድጓድ ነበር የሚከለለ ማለት ነው ስትሮክ ኢንተርና ፖለቲካል ኦርጋናይዜሽን ኤንድ ዲፌንስ ሲስተም ኢንቴንድ ኢንዲፔንደንት ምንድነው ከ14ኛው ሴንቸሪ እስከ 19ኛው ሴንቸሪ ኢንዲፔንደንት ናቸው ስንል ማለት ለ500 ዓመት ያህል ነጻ ነበሩ ለዚህ ጊዜ ነጻ ለመሆናቸው ኦርጋናይዜሽናቸው ፖለቲካል ኦርጋናይዜሽን እና ዲፌንስ ሲስተማቸው ምን ቢሆን ነው ማለት ነው በጣም ጠንካራ ስለነበረ ነው አሁን ኢትዮጵያ በጣም ጠንካራ የሆነ አድሚኒስትሬሽን ካላት ፖለቲካል ሲስተም ካላት ሌላ ሀገር ሊወራት አይችልም የሚፈራሉ ማለት ነው ልክ ከፋዎች በዛ ታይም ላይ ከክርስቲያን ኪንግደም ኦሮሞ ፖፕሌሽን ሙመንት ከአንደኛ ፍሪ ሆኑት ምን ስላላቸው ነው ጠንካራ የሆነ ኢንተርናል ፖለቲካል ኦርጋናይዜሽን ኢንተርናሊ ጠንካሮች ነበሩ እንዲሁም ደግሞ ዲፌንስ ሲስተማቸው መከላከያ ሲስተማቸው በጣም ጠንካራ ስለነበር ነው ስለዚህ የከፋ ሩለሮች ታቶ የሚል ማዕረግ እንዳላቸው ቅድም ነገራችሁ ነበረ እዚህ ጋር የምናየው በታቶ ሲስተም ውስጥ ያሉትን መሪዎች ነው ስለዚህ አዳፕተርስ ታቶ ታይትል ሲሆን ኢናሪያ ኪንግደም ታቶ ታይትልን መጀመሪያ ጊዜ ያመጡት ከኢናሪያ ኪንግደም ነው ማለት ስለዚህ ሩሊንግ ላይት ሪሎኬት ሳውዝ ጎጆ ብሪቨርቱ ኦሮሞ ፕሬሽን ሩሊንጎቹ እነዚህ የሩሊንግ መሪዎቹ ወደ ሳውዝ ጎጆ ብሪቨር አካባቢ ሄደዋል ይሄ ደግሞ በኦሮሞ ፕሬሽን ሙመንት ኢንፍሉዌንስ ነው ስለዚህ ኢንትሮዱስድ ክርስቲያኒቲ ፍሮም ኢናሪያ ስቴት ክርስቲያኒቲን ወደ ካፋ እንዲመጣ ያደረጉት ከኢናሪያ ስቴቶች ነው ማለት ኢናሪያ ስቴቶች ከነሱ እንት ብለው ክርስቲያኒቲን አዳምጠው ስለዚህ ክርስቲያኒቲ ሊሚትድ ቱ ሮያል ፋሚሊ ክርስቲያኒቲ ግን ለሮያል ፋሚሊዎች ነው ሊሚትድ ሆኖ ሲጥሉ ማለት ነው ሮያል ፋሚሊዎች መሪዎቹ ብቻ ነበሩ ማለት ነው በዛን ጊዜ ክርስቲያን ሌላው ህዝብ የራሱ የሆነ ባህላዊ የሆነ እምነት ነበረው ማለት ነው ሎካል ፕራክቲስ ኢንዲጂነስ ሪሊጅን ያ ማለት ሌሎቹ ሰዎች ኢንዲጂነስ ሪሊጅን ነው የዛው የአካባቢው ሃይማኖት ነው ፎሎው የሚያደርጉት ማለት ነው ስለዚህ የካፋ ስርዓት ይሄን ይመስላል ከ14ኛው ሴንቸሪ እስከ 19ኛው ሴንቸሪ ድረስ ኢንዲፔንደንት ሆነ ይቀጥሉ የራሳቸው አድሚኒስትሬሽን ሁሉ ነገር ያላቸውና ኦርጋናይዝድ ሆኖ እንደሆኑ እና ያንደል ማለት ሌሎቹ በኦሞቲክ ስቴት ኤንድ ፒፕል አንደር ታቶ ሲስተም እናያቸው ሁለተኛው የምነች የም ስቴትን እናገኛት ኤስታብሊሽመንት ኦፍ ፓወር ኤንድ ስቴት እንዴት ነው ትራንስፈር የሚያደርጉት ስንል የም ስቴት በ16ኛው ሴንቸሪ ነው ዴታ 16ኛው ሴንቸሪ ነው ኤስታብሊሽ የተደረገችው ፓወር ትራንስፈርድ ፍሮም ጋማ ቱ ሞአ ከምን ወደ ምን ነው ትራንስፈር የሚደረገው ይሄ ከተናችሁ ለስላ ታወደብ ጋማቱ ሞዋ ዳይናስቲ ነው ከጋማ ዳይናስቲ ቱ ሞዋ ዳይናስቲ ዳይናስቲ ማለት ሮማ መንግስት ማለት ነው ሞዋ ሩልድ የም አንቲል 9th century from አንጋሪ የም በሞዋ ነበረ ትመራ የነበረው እስከ 19ኛው ሴንቸሪ ይሄ ደግሞ ከአንጋሪ አካባቢ የሚገኝ ነው ማለት ነው ስለዚህ የም ስቴት ሄሬዲታሪ ኢንስቲትዩሽን ስንመለከት የምስቴት እንዴት ነበር በመን መንገድ ነበር የሚተዳደሩት ስንል ኪንግ አላቸው የንጉሳቸው ታቶ የሚል ወይም ደግሞ አምኖ የሚል ሌላ ወይ ኔም አለው ስሙ ማለት ነው ኢስ ፖለቲካል ኤንድ ሪሊጂየስ ሊደር ነው ምንድነው ይሄ ሴኩላር ዝምል ለምዝጋ ማለት መንግስትና ሃይማኖትን አንድ ጋር ያለ የመንግስቱም እንደ በፖለቲካ መሪ ነው በሃይማኖትም መሪ ነው ማለት ቲዎልብ ካውንስለር ነበራቸው 12 ካውንስለር አሏቸው እነኚህ ደግሞ ሊድ ባይ ዋስ እነኚህ የሚመሩት በማን ነው ዋስ እነኚህ አሁን በተናለስ ለማለት ሁሉ ነው በደንብ ያዙ እነኚህ ደግሞ 12ቱ ካውንስለሮች በዋስ የሚመሩት ንጉሱን የንጉሱን ተከታይ ሰክሰሰሩ ምን ያደርጋሉ ኖሚኔት ያደርጋሉ ይመጣሉ ማለት ነው ካውንስል ሜክ ዲሲዥን ኦን ዋር በጦርነት ጊዜ ውሳኔ ይወስናሉ ፎሬን ሪሌሽን ለውጭ ጉዳይ አድሚኒስትሬሽን ለአስተዳደር እነኚህ ሁሉ ውሳኔዎች የሚወስኑት በእነኚህ በካውንስለሮች ናቸው በአሁኑ ሰዓት ኢትዮጵያ ውስጥ እንደ ህዝብ ተወካዮች ምክር ቤት እንደምንላቸው አይነት ያሉ ማለት ነው ስለዚህ የምስቴር ፈራክስኒው ሴንቸሪ እንደተገኘ ፓወር ትራንስፈር ሆኖ ከጋማ ወደ ሞዋ ዳይናስቲ ትራንስፈር እንደተደረገ ከዛ ይሄ ሞዋ ዳይናስቲ በ16ኛው ሴንቸሪ እስከ 19ኛው ሴንቸሪ ድረስ እንደመሩ እነኚህ ደግሞ ከአንጋሪ አካባቢ እንደምናገኛቸው ንጉሱን ኖሚኔት የሚያደርጉት ሰክሰሰሩን 12 ካውንስሎች እንዳሏቸው መሪያቸው ታቶ እንደሚባል እነኚህም ደግሞ ፖለቲካል እና ሪሊጂየስ ሌደር ከሆኑ በተመሳሳይ ሰዓት እነኚህም ሁሉንም ልታቁል ይፈልጋሉ እንዲሁም ደግሞ እነኚህ 12 ካውንስሎች በጦርነት ላይ በውጭ ጉዳይ ላይ እንዲሁም ደግሞ በአድሚኒስትሬሽን ላይ በአስተዳደር ላይ ውሳኔ እንደሚወስኑ ማወቅ አለባቸው ማለት የማ የም እነኚህ የምንላቸው በደቡብ ኢትዮጵያ ስቴት ሆኖ ታቶ ሲስተም ውስጥ የምናገኛቸው የኦሞቲክ ስቴት
and people ናቸው ማለት ነው። ሌላው ስለነኚህ የማወቅ ያለብን ነገር ምንድነው የምንትለንስ ኢትዮጵያ ፖለቲካል ሶሻል ኤንድ ኢኮኖሚካል እነኚህ የሞጅ በኢትዮጵያ ፖለቲካል በሶሻል ዘርፍ ምን ምን አይነት ኢንፍሉዌንስ አላቸው ስንል የሞጅ ኢንፍሉዌንስ በኦርቶዶክስ ክርስቲያኒቲ በኦርቶዶክስ ክርስቲያኒቲ ኢንፍሉዌንስ ተደርጎ ነበር ፓይንግት ግብት ኢንፎርስ ምንድነው ግብር ይከፍሉ ነበር ለኦርቶዶክስ ክርስቲያን ያ ማለት ክርስቲያን ሃይላንድ ኪንግደም ወይ ደግሞ ለክርስቲያን ለኦርቶዶክስ መሪዎች ግብር ትሪቢዩት ይከፍሉ ነበር ኢንፎርስ ፈረስ ማለት ነው ክርስቲያን ኪንግደም ወዝ ዲስኮንቲኒድ አፍተር ኦሮሞ አራይቭድ ኢን ጊቤሪ ማለት ምንድነው ክርስቲያን ኪንግደም ከዛ በኋላ ኦሮሞ ፖፑሌሽን ሙቭመንት ሲመጣ ዲስኮንቲኒድ አረገ ግብር ማስከፈሉን አቆመባቸው ማለት ነው ያ ማለት በዚህ ሰዓት ምንድናቸው ማለት ነው ከዛ ነገር ፍሪ ሆናሉ ማለት ነው ሶ ይሄ ነገር ለነሱ ምን ብሏቸው ያ ማለት ክርስቲያን ኪንግደም እነሱ ጋር ካልሄደባቸው ያው ግብር አይከፍሉ ማለት ነው ግብር ካልከፈሉ ደግሞ አሪፍ ነው ያ ማለት ራሳቸውን በራሳቸው ያስተዳደሩ ኢንዲፔንደንት ይሆናሉ የማኔጅ ሪፐርስ ኦሮሞ ኢንግቤሪጅን ምድረው ኦሮሞዎች ግን ወደ ግቤሪጅን እንዳይገቡ ተከላክሏቸዋል ማለት ነው ፖስት ጅማ አባጅፋር ኪንግደም ትሪገር ኢንተንሲፋይድ ኦን የምን ስለዚህ ጅማ አባጅፋር ኪንግደም የምን ኢንተንሲፋይድ ሆነ ገፋፍታቸዋል ማለት ነው ማለት በዛ አማካኝነት ኢፌክቱስ እንዲደርስ ሆኗል ራፒድ ኤንድ ካውንተር ራፒድ ኮንቲኑ አንድ ዘ ላስት ኳርተር 9 ሴንቸሪ ምንድነው እስከ ኳርተር 19 ሴንቸሪ ድረስ ቆይተዋል ማለት ስለዚህ የሞች ምን አላቸው የራሳቸው አድሚኒስትሬሽን ሲስተም አላቸው አድሚኒስትሬሽን ሲስተማቸው ደግሞ ዊዝ ታቶ ሲስተም ነው የአማሪታችን መሪያቸው ታቶ ብለው ነው የሚሰይሙት ማለት ነው እንዲሁም ደግሞ 12 ካውንስሎች አላቸው እነኛ 12 ካውንስሎች የንጉሱን ተወካይ ይመርጣሉ ጦርነት ሲኖር አድሚኒስትሬሽን ስርዓቱ ሁሉም እንደሚወስኑና መጨረሻ ላይ በክርስቲያን ሃይላንድ ኪንግደም ግብር እንደሚከፍሉ ይሄ ግብር ግን የኦሮሞ ፖፑሌሽን ሙቭመንት በመጣል እንደተቋረጠላቸውና በመጨረሻ በጅማ አባጅፋር ኪንግደም ኢንፍሉዌንስ እንደተደረጉ ማየት አለባችሁ ማለት ነው ፎር ዩር ኤግዛም ኤንድ ኖሌጅ ኦኬ በሚቀጥለው የምናየው ምንድነው በካው ወይም ደግሞ ካቲ ሲስተም የምናገኛቸው የኦሞቲክ ስቴቶች ነው እነኚህ ካው ጦና ምናምን ሲበሰምጭ ተቀላጭ በእነኚህ ስቴት ውስጥ የምናገኛቸው ኦሞቲክ ስቴት የሚባሉ እነኚህ ነው ወላይታ እና ጋሞ ጎፋ ዳዋሮ ኮንታ እነኚህ ናቸው እነኚህ ስቴቶች ምንድነው ካው መሪዎቻቸው ካው ወይም ደግሞ ካቲ ያሉ ነው የሚጠሯቸው ማለት ነው ስለዚህ እነኚህ ሊቭ ኦን ቦዝ ሳይድ ኦፍ ኦሞ ሪቨር ምንድነው ኦሞ ሪቨር እንደዚህ ቢኖር ከዚህኛው ሳይድ ነው የምናገኛቸው ማለት ነው ወላይታ ሊቭ ቢትዩን ቢላቴ ሪቨር ኤንድ ኦሞ ሪቨር በቢላቴ ሪቨር እና በኦሞ ሪቨር መካከል ነው የምናገኘው ወላይታን ኦሞ ሪቨር ሴፓሬት ፍሮም ዳዋሮ ፒፕል የዳዋሮ ፒፕል እና የወላይታ ፒፕሎችን ደግሞ የኦሞንስ የከፋፍላቸዋል ነው ጋሞ ፒፕል ሊቭ ኢን ጋሞ ሃይላንድ ሳውዝ ኦፍ ወላይታ ጋሞ ፒፕል ኖርዝ ደግሞ ከወላይታ በስተ ደቡብ በጋሞ ከፍተኛ ሃይላንድ ቦታዎች ላይ ነው የምናገኛቸው ማለት ነው ፈርስት ሜንሽን ዘወላይታ ኤንድ ጋሞ ኢን ኢንተንቲካል ዴት ባክ ቱ ዘ 15th century ምንድነው የወላይታና የጋሞ ሰዎች በተጻፈ ታሪክ መሰረት ከ15ኛው ሴንቸሪ ጀምረው ይኖሩ እንደነበር መረጃዎች ያሳያሉ ነው የሚለው በነኚህ ስቴቶች ውስጥ ስንመለከት በካወም በካቲ የመጀመሪያውን ወላይታ ስቴትን እንመልከት ወላይታ ጋሞና ጎፋዎች ሊድ ባይ ሄሬዲታሪ ኪንግ ይሄ ማለት ለምንድነው ሄሬዲታሪ ስንል በዘር የሚተላለፍ ኪንግ ማለት ነው ለምሳሌ አባቱ ዛሬ ንጉስ ከሆነ ከሱስ እሱ ሲሞት ልጁ ምናምን ይላል በዘር ነው ማለት ነው ስለዚህ የንጉሶቹ መጠሪያ ግን ካው እንደሚባል ደዋሮና ኮናታ ፒፕል ደግሞ ወላይታ እንደሚባሉ ወይም ደግሞ ካቲ ሲስተም ወላይታ ካቲ እንደሚመሪዎቻቸው ማለት ነው ወላይታ ካቲ ይባላል ማለት የደዋሩና የኮንታ ፒፕሎች ማለት ነው ወላይታ ሚት ሀቢን ለፓርት ኦፍ ዘ ኪንግደም ኦፍ ዳሞት ድቱ ስትሮንግ ኮኔክሽን ምንድነው የዳሞት ኪንግደም ጋር በጣም ስትሮንግ የሆነ ጥብቅ የሆነ ግንኙነት ስላላቸው የነሱ ፓርት ነች ወይም ደግሞ እነሱ ያስተዳድሯል ነበር የሚል ሚት ቢ ነው እርግጠኛ ያልሆነ ምን አለ ማስተንተናት ያለ ነው ወላይታ ማላ ዳይናሲቲ ሪኮግናይዝድ ባይ ሞታላ ሚ ዘ ፈርስት ኪንግ ጥና መረመረልኝ የመጀመሪያው የወላይታ መሪ ሞታላ ሚ ይባላል እና የወላይታ ማላ ዳይናሲቲ በዚህ መሪ በደንብ ይተወቅ ነበር ማለት ይሄ ሞታላ ሚ የወላይታ መሪ በሆነ ሰዓት ወላይታ በደንብ ይታወቅበት ነበር ወላይታ ወዝ ሜንሽንድ አስ ትሪቢታሪ ቱ ክርስቲያን ኪንግደም ይስሐቅ ለይስሐቅ ለክርስቲያን ኪንግደም ምን ይከፍሉ ነበር ትሪቢዩት ወይም ደግሞ ግብር ይከፍሉ ነበር ነው ኪንግሺፕ ኦፍ ወላይታ ባይ ዘ ፓርት ኦፍ ወላይታ ማላ ኤንድ
ትግሬ ማላ ዳይናስቲ ምንድነው ኪንግ ሽጎ ወይም ደግሞ የንጉስ ስርዓቱ የሚካቦተው በወላይታ ማላና በትግሬ ማላ ዳይናስቲ መካከል ነበር ነው። ወላይታ ማላ ወዝ አሶሴትድ ዊዝ ዘዳማት ሲንስ ሰርቲን ሴንቸሪ ከ13ኛው ሴንቸሪ ጀምሮ ይኖር ነበር ማለት። ስለዚህ በዳማት ስርዓት ጊዜም በዳማት ለብዙ ጊዜ ቆይተው ማለት። ስለዚህ ሞታላሚ ትራዲሽናሊ ኮንሲደር አስ ወላይታ ማላ ሩሊንግ ፋሚሊ። ስለዚህ ሞታላሚ መሪ በሆነበት ጊዜ የወላይታ መሪ ወላይታ በጣም ሪኮግናይዝድ የታወቀች ነበረች። እንዲሁም ደግሞ በሞታላሚ ጊዜ ምንድነው ወላይታ ማላ የታገኘች ተብሎ ወይም ደግሞ አግኝ ነው ተብሎ፣ ምክንያቱም በእሱ ጊዜ በጣም ብዙ ነገሮችን ስለሰራ የእሱ ታዋቂ ናቸው። እንዲሁም ደግሞ ከትግሬ ጋር በጣም ሪሌሽንሽፕ እንደስ እንደነበራቸው ስትሮንግ ኮኔክሽን እንደነበራቸው ለኪንግደም ኦፍ ዳሞት ፓርት ነች ወይም ደግሞ ከእሷ ጋር ነበረች ነች ብለው ያምናሉ። እንዲሁም ደግሞ ወላይታዎች ለይስሐቅ ለክርስቲያን ኪንግደም ከ1413 እስከ 1430 ይስሐቅ የክርስቲያን ኪንግደም መሪ ነበር። ለእሱ ግብር ወይም ደግሞ ትሪቡት እንደሚከፍሉ ነው መያድ ያለባቸው። ሁለተኛው ደዋሮ ነው። ደዋሮ ስታብላይዝ የተደረገው 16ኛው ሴንቸሪ ነው። ካውካ ኢሚግራንት ክላን እነኚህ ስታብላይዝድ በ16ኛው ሴንቸሪ በካውካ ኢሚግራንት ክላን ምንድነው የነኚህ ካውካ የምንላቸው ኢሚግራንቶች ወይም ደግሞ እነኚህ ከአንድ ቦታ ለቦታ የሚሄዱ ክላኖች እነኚህ ማለት አንድ ጋር እንደ ማህበረሰብ የሚሄዱ ሰዎች ደዋሮን አግኝተዋል ነው። ስለዚህ በ1700 ደዋሮ ዳይናስቲ ስታብላይዝድ ላርጅ ስቴት መሆነ ትልቅ ስቴት ሆነ ማለት ነው። ፊሜስ ሩለሩ የዚህ ማለት ነው ካቲ ኢራሹ ይባላል። ይህ ከ1719 እስከ 1775 ዓመተ ምህረት ገዝቷል ማለት ነው። ዘን ካቲ ኋላ ምንለው ደግሞ ከ75 ዓመተ ምህረት ከሞተ በኋላ ማለት ነው እስከ 1835 ዓመተ ምህረት ገዝቷል። ስለዚህ በጣም ታዋቂዎቹ የደዋሮ ሩለሮች ካቲ ኋላላ እና ካቲ ኢራሹ ናቸው ማለት ነው። ካቲ ማለት ያው የንጉሶቹ የሲስተሙ ነው የሚባሉት። ስለዚህ አድሚኒስትሬሽን ሄራርኪ አለው። ሄራርኪ ማለት ምንድን ነው? ለምሳሌ ከላይ ስትወጡ ጠቅላይ ሚኒስቴር አለ፣ ከዛ ሚኒስትሮች አሉ፣ የእነሱ ሰራተኞች እያለ እንደዚህ እየወረደ እየወረደ እንደዛ ማለት ነው። ሁድጋ፣ አባሊያ፣ ዳና፣ ጉዳ፣ ኢራሻ፣ ወራባ፣ ቡሻሻ፣ ካቲ የሚባሉ እነዚህ ሄራርኪዎች አላቸው ማለት ነው። ለምሳሌ እንደዚህ ሄራርኪ ማለት ከላይ በታች ወርደ ማለት ነው፣ ስልጣን በተዋረደ ማለት ነው። ካቲ ኦፍ ኮንታስ ሱፐርቫይዝድ ሰቦርዲኔት ኦፊሻል ዊዝ ታይትል ጋር ምንድነው ከታች ያሉት ደግሞ ታይትላቸው ጋና ይባላል። ከካቲዎቹ ከነኚህ ስር ያሉት ማለት ነው የእነሱ እንትኖቹ። ለምሳሌ ጠቅላይ ሚኒስትር ተብሎ ትምህርት ሚኒስትር ሲባል ጠቅላይ ሚኒስትሩ ከላይ ያለው ትምህርት ሚኒስትሩ ደግሞ ጠቅላይ ሚኒስትሩ ስላል ልክ እንደዛ ማለት ነው። ስለዚህ እነኚህ እዚህ ጋር ያሉት የእነኛ ማዕረጎች ነበሩ ነው የሚለን። ስለዚህ ታይትል አሰጣጣቸው ላይ ክልል የሆነ ምን አላቸው ዲማርኬሽን አላቸው ነው። ሶስተኛው ጋሞ ናቸው። ጋሞን ስንመለከት ሀድ 14 ቱ 15 አውቶኖመስ ዩኒት ኮልድ ደር የሚባሉ ዩኒቶች አሏቸው። ወይም ደግሞ ይችኛው በጣም በደንብ ያሉት ፈተና ላይ ይመጣል። ለምሳሌ ይህኛው ፍሬሽማን ኮርስ ስትማሩ ዩኒቨርሲቲ ገብታችሁ 12ኛ ክፍል ካለፋችሁ በኋላ ዩኒቨርሲቲ ሂስትሪ ይሰጣል እና እዛ ፈተና ላይ ይሄ መጥቶ ነበረ። ስለዚህ በጋሞ ስቴት ጊዜ ህዝቦቹ ከ40 እስከ 55 የሆኑ አውቶኖሞስ ዩኒት አላቸው። እነኛ ደር ይባላሉ። ኢች ዊዝ ሄሬዲታሪ ሩለር ካው እያንዳንዳቸው ግን ሄሬዲታሪ ሩለር አላቸው። ለምሳሌ ይሄ ጋሞ ቢሆን እዚህ አካባቢ የሆነ ማህበረሰብ አላችሁ፣ እንደዚህ አላችሁ፣ እንደዚህ እያለ የተከፋፈለ እንትን ቢኖራችሁ ግን በእነኚህ በጋሞዎች ጊዜ ከ45 እስከ 50 የሚደርሱ ደሬዎች አሉ። የዚችኛዋን ቦታ ብቻ የሚያስተዳድር አንድ አለ። ይችኛዋ አንድ ደሬ እንደዚህ እንጠራታለን ማለት ነው። ግን ይሄ ጋር የሚያስተዳድራት ሰውዬ በዘር ነው አሉ። እሱ ሲሞት የእሱ ልጅ ምናምን ሄሬዲተሪ ነው ስለ እንደዛ። ስለዚህ ደሬ አሴምብሊ ያላቸው ስብሰባ አላቸው። ዱልት ሃውስ ዘ ማጆር አድሚኒስትሬቲቭ ቦዲ ዋናው ልክ ጨፌ ኦሮሚያ እንደምንለው ማነው ኮምፖስት ኦፍ ኤሌክትድ ኦፊሻል ኮድ ሀላቃ የሚባሉ ኤሌክትድ የሆኑ ኦፊሻሎች አሏቸው ማለት። ዘ ስቴት ኦፍ ወላይታ ጋሞ ጎፋ ሀድ ትሪቢታሪ ሪሌሽን ዊዝ ዘ ክርስቲያን ኪንግደም። ምን እስካሁን ያየናቸው ወላይታ ጋሞ ጎፋ እስካሁን ያየናቸው ሁሉም ለክርስቲያን ኪንግደም ግብር ይከፍላሉ ማለት በ16ኛው ሴንቸሪ። ስለዚህ ኦይዳ ፒፕል ሀድ ሄራርቺካል አድሚኒስትሬሽን ዊዝ ኦፊሻል ኤርኒንግ ሆኖሪክ ታይትል ላይት ካቲ። እነኚህ ኦይዳ ፒፕል የምንላቸው ለመሪዎቻቸው ምን አላቸው ነው የሚለን ኦፊሻል ሆኖሪክ ታይትል አላቸው። ካቲ፣ ጫሚጫ፣ ቢታኔ፣ ኢራሻ የሚባሉ
ፖለቲካል ታይትሎች ይሰጡ ነበር ነው አድሚኒስትሬሽን ሲስተማቸው። ሌላው ጫሚቻ ኤንድ ዙለሳ ክላን እነኚህ ጎሳዎች ናቸው። እነኚህ ጎሳዎች ስንመለከት ጫሚቻ ኢንሹርድ ፕሌስ ኤንድ ሴኩሪቲ ምንድን ናቸው? ፒስ ኤንድ ሴኩሪቲ እነኚህ ሰላምን ያስከብራሉ። ኢቨን ቴኪንግ ኦን ኪንግ ዱቲ ኬዝ ኦፍ ማልፕራክቲስ ማልፕራክቲስ በሚኖርበት ጊዜ ከንጉሱ ጋር ምን ያደርጋሉ? ቴክ ያደርጋሉ። ያንን ትምስተው ስርዓት ያስከብራሉ ማለት ነው። ዘ ኤልደስት ሰን ሰክሲድ ዘ ካቲ አፖን ዘ ዴዝ ኦፍ ዴዝ ኦር አቢሽን ምንድን ነው? ንጉሱ በሚሞት ጊዜ ወይም ደግሞ የሚታመም ጊዜ ሆነ ችግር በሚገጥመው ኤልደስት የሆነው ልጁ ምን ይላል? የእሱን ስልጣን ይረከባል ነው። ዙለሳ ክላን እነኚህ ደግሞ ዙለሳ ክላን የምንላቸው ሀድ ሰቨን ፐብሊክ አድሚኒስትሬሽን አላቸው ሰባት ማለት ነው። ዊዝ ኢች ኢኳል ፓወር ኤንድ ሜጋናይት እኩል የሆነ ፓወር ናላቸው ሜጋናይት ለማላቸው። ስለዚህ ጋሞ ሪም ዲቫይድ ኢንቱ ሰቨን ኪንግ ደም ሩልድ ባይ ኪንግ ካው በንጉስ ካው የሚጠሩ ሰባት ኪንግ ደሞች አሏቸው ነው የሚለን። ኪንግ ደሊቨርድ ክሩሻል ቬሪዲክት ኤንድ ዲሲሽን ዌር ባይንዲንግ እና ንጉሶች የተለያዩ ውሳኔዎችን ይወስናሉ። ለምሳሌ ጦርነት እናድርግ እንደዚህ አይነት ይሄ እንደዚሁን ይሄ እንደዚሁን እያሉ ዲሲሽን ሜኪንግ ናቸው ማለት ነው። ኪንግ ሱፐሪም ሄድ ኦፍ አድሚኒስትሬቲቭ አፓራተስ አፖይንቲንግ ኤንድ አድሚኒስትሬቲንግ ኦፊሻል ካው ሰቦርዲኔት ኦፊሻል ኦልሶ ሃድ ፓወር ቱ አፖይንት ኤንድ ዲስሚስ ጁኒየር ኦፊሻል ምንድን ነው? የተለያዩ ኦፊሻሎች ሲኖሩ እነኛን ሰቦርዲኔት ኦፊሻል ደግሞ ብላቸው የነሱ ተከታይ የሆኑትን እነኛን ሁሉ አፖይንት የማድረግ የመሾም እና ደግሞ ዲስሚስ የማድረግ ከስልጣናቸው የማባረር ምን አላቸው? ስልጣን አላቸው። ምኖቹ ንጉሶቹ ወይም ደግሞ ካው ምንላቸው በጣም የነበሩት ናቸው። ኦኬ፣ ሌሎቹ በኦሞቲክ ስቴት ጊዜ የምናገኛቸው ናቸው። አንደር ካው ኤንድ ካቲ ሲስተም ላይ ሶሻል ፖለቲካል ስትራክቸር ኢን ባስኬቶ ማኔ ካራ ዛይሽ ኦይዳ ኤንድ ኮሬ ላይ ዘሃይስት አውቶሪቲ ወዝ ሄሬዲታሪ ኪንግ ኮልድ ካቲ የሚባሉ ሄሬዲታሪ ወይም ከዘር የሚሰጣቸው ሃይስት አውቶሪቲ ከፍተኛ ስልጣን ያላቸው አሉ። ሰቦርድኔት ታይትል ያላቸውም አሉ። ዌር ሲሚላር በት ዱቲ ሰክሴሽን ፕሮሲጀር ኤንድ ታይትል ቫሪድ ምንድናቸው? ስልጣናቸው፣ ኃላፊነታቸው፣ ሰክሴሽን ፕሮሲጀራቸው ያ ማለት ተከታዮቹ ቀጣይ ከነሱ ከሞት ወደ የሚወጡት እና ታይትላቸው ይለያያል ማለት ነው። ሰቦርድኔታቸው የነኚህ የንጉሶቹ ተከታዮች ማለት ነው። ኤን ባስኬቶ ባስኬቶን ስንመለከት ኤን ባስኬቶ ሰቦርድኔት ኦፊሻል ዌር ዳና ጉዳ ቢተና ጉዴና ጨማጭ ይባላሉ። ሰቦርድኔታቸው ማለት ነው። ኢን ማሌህ እነኚህ ደግሞ በማሌህ በጎዳ ካጎታኮ እነኚህ ደግሞ ኦፊሻል አንሰር የብሉት ዘኪንግ ለንጉሱ የተለያዩ ኦፊሻል አንሰር የሚሰጡ ናቸው። ካቲ የምንለው ካቲ ኢን ማሌህ ማሌህ የምንለው ማሌ በዚህ ጋር ማለት ነው። ካቲዎቹ መሪዎቹ ማለት ነው። ቢሉስድ ፕሮሰስ ስፒሪቹዋል ፓወር ምን አላቸው? የሃይማኖት ፓወር አላቸው። እኔ ከእግዚአብሔር የተላኩ ነኝ ምናምን የሚል ነገር እምነት አላቸው ማለት ነው። ኢንካራ አርቲ ኤንድ ጋና ፐርፎርምድ አድሚኒስትሬቲቭ ኤንድ ሪቹዋል ሪስፖንሲቢሊቲ አድሚኒስትሬሽን ነው። ሁለቱንም ሪስፖንሲቢሊቲ ፐርፎርም ያደርጋሉ ማለት ነው። በካራ አርቲ እና በጋና ማለት ነው። እነኚህን ነገሮች በደንብ ትትል ሌላው ኦሞቲክ ስቴት የምንላቸው ናቸው። በሳውዘርን ስቴት ውስጥ የምናገኛቸው ኦሞቲክ ስቴት የሚባሉ ኦሞቲክ ላንጉጅ የሚናገሩ ናቸው። እነኚህ በኮሬ የሚገኙት ሄራርቺካል ኦፍ ኦፊሻል አፖይንትድ አንደር ኤሌክቲቭ ሲስተም እነኚህ ንጉሳቸው ምን ይላሉ? አፖይንት የሚያደርጉት የሚሾሙት እየመረጡ ነው ማለት ነው። ኪንግ ካሌት አት ቶፕ ይሄኛው ንጉሳቸው ከሁሉም በላይ አለ። ሌሎች ደግሞ አዘር ኦፊሻሎች አሉ። አዋጅቴ ዳያኔና ዩሼቴ ቶሬሜጋ ፊዜና ሙራ የሚባሉ እነኚህ ደግሞ ከዚህ ከንጉሱ በታች ሆነው የሚሰሩ ናቸው። ኦሞቲክ ስቴት ፖለቲካል እና አግሪካልቸራሊስት ናቸው ስንል አብዛኛውን ጊዜ በአግሪካልቸር የተመሰረተ ኢኮኖሚ ያላቸው ዋና ክሮፓቸው የሚያመርቱት እንሰት ያመርታሉ። ሜዝ፣ እነኚህ በቆሎ ምናምን፣ ታሮስ፣ ሰርገም፣ ማሽላ እነኚህ ነገሮች እያመርቱ ይችላሉ። ሬዝድ ሌቪስቶክ ከብቶችን ያሳድጋሉ። ኮምፕሌክስ ሪሌሽን ዩዝ ቻርጀር እርስ በርሳቸው ያላቸው ሪሌሽንሽፕ ምን ነው? ኮምፕሌክስ ነው የሚለን። ዋር ኦቨር ቴሪቶሪ ኤንድ ትሪቢት ለቴሪቶሪያቸው ግዛታቸውን ለማስፋፋት እና ግብር ላለመክፈል ጦርነት ይዋጋሉ። ወላይታ ኤክስፓንድ ኢንፍሉንስ አመንግ ኦሞቲክ ኤንድ ኩሽቲክ ፒፕል ወላይታዎች በሚስፋፉ ሰዓት እነኚህን ኦሞቲክ ስቴቶችን አፌክት ያደርጓቸዋል ነው የሚለን።
ሌላው ሶሻል ኦርጋናይዜሽናቸው እና ላንድ ኦነርሺፕ የመሬት ባለሀብትነታቸውን ስንመለከት ጋ ትሬድ ኤንድ ኤክስቴንሲቭ ማሬጅ አለ። እነኚህ ሪሌሽንሽፕ ነው ማለት በንግድና በዝምድና ሪሌሽንሽፕ ይፈጥራሉ። ላንድ ኦነርሺፕ ቤዝድ ኦን ኪንግሺፕ ነው። ላንድ ኦነርሺፑ በንጉሱ መሰረት ነው። ፖሊቲኤም ሶሻል ስታተስ የተመሰረተ ነው። ኮመን ላንድ ፎር ግሬዚንግ ኤንድ ሶሻል ጋዘሪንግ ምንድን ነው? ለመሰብሰቢያና ለግሬዚንግ ምክንያቱም ላይቭስቶክ ራይዚንግ ስለሚያደርጉ ከብቶችን ስለሚያሳድጉ ለግሬዚንግ መሬት ያስፈልጋቸዋል። ኦል ሜምበር ኤክሴፕት አርቲሽያንስ ሀድ ኢኳል አክሰስ ከእነኚህ ከአርቲሽያንስ በስተቀር መሬት የማግኘት እኩል የሆነ መብት አላቸው ማለት ነው። ኦሞቲክ ስቴት ፎርቲፊኬሽን ስንመለከት ኬላ ፎርቲፊኬሽን ስቱ ፎር ባውንደሪ ዲፌንስ የማለት ወሰናቸውን ለመከላከል የሚጠቀሙበት ነው። አማዶላ ኬላ ወላይታ ሞስት ፊሜስ ኔምድ አፍተር ካዎ አማዶ ከካዎ አማዶ ኬላ ማለት እዛ አካባቢ ላይ ያው እንደምታውቁት ስታርፉ ፍተሻ የሚደረግበት ማለት ነው። ይሄ ደግሞ አማዶ ኬላ የተባለው ከንጉሱ ስም የመጣ ነው ማለት ነው። ይሄ ንጉስ ከ1799 እስከ 1834 ዓመተ ምህረት የገዛ ንጉስ ነው። ካቲ ሃላ ኬላ የሚባል አለ። ደዋሮ አስክሪብድ ቱ ሂዝ ስቶን ፎርቲፊኬሽን ፎር ቴሪቶሪያል ዲፌንስ ያማለት እዚህ ኬላቸው ላይ ለምሳሌ ይሄኛው ወደዚህ ያለኛ ስቴት ከሆነ እዚህ ጋር ኬላ መንገድ ካለ እዚህ ጋር ቁማል እየፈተሽ የሚያስገባል ልክ እንደ ማለት ነው። ኦኬ እነኚህ ናቸው። ሌላው ሃይላንድ ኢስት ኩሼቲክ ስቴት ኢቮሉሽን አሉ። እነኚህ በሳውዘርን ስቴት ላይ የምናገኛቸው አሁን ኦሞቲክ ናየ በኩሼቲክ ስቴት ስንመለከት ኤመርጀንስ ኦፍ ስቴት ኢን ሚድ ናይንት ሴንቸሪ ሀዲያ፣ ከምባታ፣ ሲዳማ፣ ታምባሩ፣ ካቤና፣ ሀላባ፣ ገዲዮ፣ ኮንሶ፣ ቡርጂ እነኚህ ነገሮች ሁሉ የሚይዝልን ነው። ደቨሎፕመንት ኦፍ ሲሚላር ትራዲሽናል ፖለቲካል ስትራክቸር ኦፍ ፍሪደም ሬቮሉሽን ባይ ክርስቲያን ኪንግዳ በክርስቲያን ኪንግ ላይ ኢንፍለንስ ለሚደረጉ እና ባለር ስልጣኔት በኦሮሞ ፖፕሌሽን ሙቭመንት እነኚህ ሶስቱ ኦሮሞ ፖፕሌሽን ሙቭመንት፣ ክርስቲያን ኪንግ ላይ እና አዳር ስልጣኔት እነኚህን ሁሉንም ኢፌክት ያደረጓቸው ነበር። ስለዚህ በፖለቲካቸው ስትራክቸራቸው ላይ ፍሪደም አየላቸው ማለት ነው። በአብዛኛው ጊዜ በክርስቲያን ኪንግ ላይ ባለር ስልጣኔት እና በኦሮሞ ፖፕሌሽን ሙቭመንት ኢንፍለንስ ይደረጉ ነበር እነኚህ ኩሼቲክ ስቴት የምንላቸው ማለት ነው። ሴራ ትራዲሽንን ስንመለከት ሴራ ትራዲሽን ኢዝ ሴት ኦፍ ሎካል ካልቸር ኖር ገቨርኒንግ ኮሙናል ሶሻይቲ ስትራክቸር። እነዚህ ሴራ የምንላቸው እዛ አካባቢ ያሉትን ገቨርንመንት ስርዓቱን፣ ሶሻሉ፣ ሁሉንም ሎካል ካልቸሩን የሚመሩ ናቸው። ኢት ኢዝ አንሪትን ለው ያልተጻፈ ህግ ነው። ኖት ኮንፋይንድ ባይ ቦድ ኦፍ ሩል በሆነ መጽሐፍ ላይ ያልተጻፈም ይሄ ህጉ ማለት ነው። ኤክስኪዩሽን ኦፍ ሴራ ኢዝ ኮንሰልቲቭ ኤንድ ኮምፕሮማይዝ ኦሬንትድ ኢንፍሉዌንስድ ባይ ሰርከምስታንስ እንደየ ሰርከምስታንሱ ኢንፍሉዌንስ ይደረጋል ማለት ነው። ኢን ዘር ትራዲሽናል አድሚኒስትሬሽን ሲስተም ዘ ኪንግ ንጉሱ ወማ ይባላል ሆል ዘ ሃይስት አውቶሪቲ። ስለዚህ በትራዲሽናል ሲስተም ውስጥ በሴራ ትራዲሽን ውስጥ ማለት ነው ለንጉሱ ሃይስት አውቶሪቲ ይሰጠዋል ነው። ሀዲያን ስንመለከት በሀዲያ አድሚኒስትሬሽን ሴራ ስርዓትን ስንመለከት ሀዲያ ውስጥ ሲግኒፊካንትሊ ሙስሊም ናቸው። ከ13ኛው እስከ 16ኛው ሴንቸሪ ድረስ በ16ኛው ሴንቸሪ አህመድ ግራኝ እና የኦሮሞ ፖፕሌሽን ሙቭመንት ሀዲያ ቴሪቶሪ ትራንስፎርም እንዲሆን እንዲቀየር አድርገውታል ማለት ነው። ስለዚህ ፖለቲካል ላንድስኬፕ፣ ሶሻል እና እነኚህን ሁሉ ነገሮች አህመድ ግራኝ እንግዲህ እንደምታውቁት በኢትዮጵያ ውስጥ በጣም ግዛት በጣም ያስፋፋ የሙስሊሞች መሪ ነው እና በነ ኦሮሞ ፖፕሌሽን ሙቭመንቶችም እነኚህ ኢፌክቶች አድርሰውባቸዋል ነው። ሀዲያ ሩለርጅ ወይም ዘ ኤምፓየር አንቲል ኢማም ዳውን ፎር ምንድነው? ሀዲያ ሩለሮች ዘ ኤምፓየር ውስጥ ነበሩ እስከ መንግስት ሰዓት ድረስ እነኚህ አህመድ ግራኝ ኢብን ኢብራሂም አህመድ ግራኝ እስከሚሞት ወይም ደግሞ እስከሚወድቅ ድረስ ማለት ነው። በ17ኛው ሴንቸሪ ሀዲያ ፌስድ ኦፖዚሽን ፍሮም ከክርስቲያን ኪንግደም ኦፖዚሽን ደርሶባቸው ነበረ። ዘ ትራንስፎርሜሽን ሊድ ቱ ትራንዚሽናል አድሚኒስትሬሽን ሲስተም ኮልድ ሴራ ወደ ሴራ ሄደ ማለት ዊዝ ኤሌክትድ ኦፊሻል ሆልዲንግ ሊደርሺፕ። ስለዚህ የተመረጡ ንጉሶች ሊደርሺፕን ይወስዱ ነበረ ማለት ነው። ሀዲያ ኪንግሺፕ ኤንድ ፓወር ትራንስፈር እንዴት ነው ፓወር በሀዲያ ትራንስፈር የሚደረገው ስንል አዲላ ወይም ደግሞ ጋራዳ የምንላቸው አሉ። እነዚህ ሀዲያ ተርም ድራይቭ ፍሮም አረቢክ ወርድ አዲል ከሚል የመጣ ነው ማለት ነው። ኪንግ ሊድ ካውንሲል ኦፍ ኤልደር ኦፍ ዘር ፒፕል ምንድነው? ካውንሲል ኦፍ ኤልደር እነዚህ ሽማግሌዎች ካውንሲል አለ፣ ንጉሱ እሱን ይመራል ማለት ነው። ፓወር ትራንስፈር ብሮከር ኤን ሪቱዋል ኤንድ ሴሬሞኒ ወዝ ሄሬዲታሪ ምናለው። ፓወሩ ትራንስፈር በሚደረግበት ጊዜ አንዱ መሪ ሄዱ ሌላው ሲመጣ ሴሬሞኒዎች በዓሎች ነበሩ። እነዚህም ደግሞ በዘር ነው የሚተላለፈው ማለት ነው።
Each clan administered itself independently. ያንዳንዱ ክላን ራሱን በራሱ ያስተዳድራል without recognizing any head authority. ሌላ አውቶሪቲ አንተ አስተዳዳሪ ነህ ምናምን ብሎ እስከም recognize እውቅና እስከሚሰጠው ድረስ አይጠብቅም ራሱን በራሱ ያስተዳድራል. ጋራ ዶዝ ኖት አብሶሉት ሩል ኦር ኪንግ በት አፖይንትድ ፎር ሊደርሺፕ ኳሊቲ እነዚህ ጋራ ለምንላቸው አብሶሉት ሩል አይደሉም ግን ለሊደርሺፕ ኳሊቲያቸው አማካኝነት ይመረጣሉ ዘ ጋራድ ኩድ ኦልሶ ሃብ ኤሌክትድ ዋር ሊደር ታይትል ኦፍ ጋታና አበጋዝ አበጋዝ የሚባሉ የጦርነት መሪዎችን ወይም ደግሞ ዋር ሊደሮችን ያዘጋጁ ነበር ሌላው ካምባታ ነው የምንመለከተው ኪንግ አኖቱ ዲልባቶዌር ፍሮም ኦያታ ክላን ምናላቸው ንጉሳቸው አኖ ይባላል ኪንግ አኖ ይባላል ይሄኛው ደግሞ ከኦያታ ክላን ወይ ደግሞ ከዛ ጎሳ የመጣ ነው ማውንት ሃምባሪቾ ኤ ሲግኒፊካንት ሲምቦል ሰሩ አዘ ማጆር ሪቱዋል ሳይት ኤንድ ሆም ኦፍ ካምባታ ሊደር እነኚህ ካምባታ ሊደሮች የሚገኙበት ቦታ ነው ይሄ ክርስቲያን ቸርች ኦን ማውንት ሃምባሪቾ ዌር ኖት ዲስትሮይድ እዛ አካባቢ የክርስቲያን ቸርቾች አልተወገዱም ሪሊጂየስ ኦብጀክት ዌር ሂደን ኢን ኬር ዱሪንግ ኢብን ኢብራሂም ዋር ኢብን ኢብራሂም ወንድ መሐመድ ግራኝ እንደምታውቁት የቤተ ክርስቲያኖችን ሲያቃጥል ክርስቲያኖችን ሲገል ነበር ግን እዛ አካባቢ የነበሩት የ ክርስቲያን ቸርቾች እንዲሁም ደግሞ የተለያዩ የሃይማኖት መጻሕፍቶች ምናምን አልተቃጠሉም ነበር ምክንያቱም እነኚህ ኬዋሽ ውስጥ ስለሚኖሩ ማለት ነው ኤርሊ ክላን ዌር ቢሊቭድ ቱ ቢ 7 ኤንድ ሴትልድ ኦን ዘ ማውንት ሃምበርቱ የድሮዎቹ እዚህ ጋር ውስጥ ማውንት ላይ እንደሚገኙ ያምኑ ነበር ማለት ነው ኪንግ ኦፊስ ዌር ፍሮም ሞላማ ክላን ኪንግ ኦፊሱ የንጉሱ ቢሮ ሞላማ ክላን ውስጥ ይገኛል ዊዝ ፓወር ትራንስፈር ኦከሪንግ ኢን ሉዋ ሴሬሞኒ ፓወር ትራንስፈር በሚገኝ በሚያረጉበት ሰዓት ሉዋ ሴሬሞኒ ያካሄዱ ነበር ነው ክርስቲያኒቲ ወዝ ኢንትሮዱስድ ኢን 4th century to 15th century governed by prominent christian governor ሃሜልማን ክርስቲያኒቲ በዚህ ጊዜ ኢንትሮዱስ የተደረገው በ14th እስከ 15th century ሲሆን መሪዋ ደግሞ ሃመልማን ትባላለች ነው ሌላው ወማ ሶንጎ ኢን ሲዳማ ነው በዚህ በሲዳማ ዋማ ሲንኮ ይባላል ዋማ ሲንኮ ኢዝ ሃይስት ትራዲሽናል አውቶሪቲ ኢን ሲዳማ በሲዳማ ውስጥ ሃይስት ትራዲሽናል አውቶሪቲ ያላቸው ናቸው ስለዚህ ዘቃቤና ዌር ሩድ ባይ ኤሌክትድ ዋማ ስለዚህ ቃቤናዎች የሚመሩት በእነኚህ ኤሌክትድ በሚደረጉት ዋማ መሪዎች ነው ማለት ነው አን አድሚኒስትሬቲቭ ካውንስል ኦፍ ቲሆል ጀጅ ገቨርነር ቤዝድ ኦን ትራዲሽናል ኤንድ እስላሚክ ላው እነኚህ በባህላዊ እና በእስላሚክ ነው መሰረት ጀጅ ይደረጋሉ ማለት ነው ዋማ ኦፍ ሃላባ ቸርድ ካውንስል ክላም ኮድ ኦጋቴ ኤንድ ፕሪስትድ ኦቨር ሪቹዋል ሴሬሞኒ ምንድነው እነኚህ ያው ንጉሶች አንዳንድ ጊዜ በሚቀየሩበት ጊዜ የተለያዩ ሴሬሞኒዎች አፕን ያደርጋሉ ለማለት ነው ማለት ነው ስለዚህ እነኚህ ነው ምንም ሌላው በኩሽቲክ ስቴት ስንመለከት ሳውዘርን ስቴት ላይ ነገዴውን ኮንሶ ፖለቲካል ፕሮሰስ እና ኢኮኖሚያቸውን ነው ምንም ማለት ነው እነኚህን ካየን በኋላ የጉራጌን እናያለን ማለት ነው በቀጣያችን ላይ ስለዚህ እነኚህን ነገዴውን ስንመለከት ነገዴው በኮንሶ ፖለቲካል ሲስተም contemporary Cushitic state ነበሩ ለጊዜው ማለት ነው ለማለት ከነኚህ ከኩሽቲክ ስቴቶች ውስጥ ይመደቡ ነበር ነው ማለት ገዲዮ ኢንትሮዱስ ገዳ ሲስተም ገዲዎች የገዳ ስርዓትን ኢንትሮዱስ አድርገዋል እንደምታውቁት የገዳ ስርዓት በኦሮሚያ ፖፕሌሽን ሞት ላይ ተፈጠረና እዛ ላይ በደንብ እናያለን ዲክታቶሪያል ዳይናስቲ ካላቸው ማለት ይሄ አምባገነን የሆነ ዳይናስቲ ስለመንግስት ነበራቸው ዊሜን ሰክሲዲንግ ኢች አዘር እርስ በርሳቸው ሰክሲድ ያደርጋሉ የመንግስት ንጉሶች ማለት ነው። ሲስተም ኢንትሮዱስ ኢጋላታሪያን ዲሞክራቲክ ቫሊዩ ፓወር ዲስትሪቢሽን ምናለው ዲሞክራቲክ አለው ምክንያቱም ኤሌክሽን ስለነበር ምርጫ ስለሚኖር ትንሽ ትንሽ እንደውም አይነት ዲሞክራሲ ቢኖር ያን ሲስተም እንዲያመጡ ሆና ነው። ኮንሶናይን ክላን ሌደር አሉት 9 የክላን ወይም ደግሞ 9 የጎሳ መሪዎች አሉት ማለት ነው። ፎቃላቱማ ሄል አድሚኒስትሬቲቭ ኤንድ ጁዲሻሪ አውቶሪቲ ነኝ የተለያዩ አድሚኒስትሬሽን የአስተዳደርና የፍርድ ኃላፊነት አለባቸው። ኢኮኖሚካል ዩኒፊኬሽን ስንመለከት ገዲዮ ኤንድ ኮንሱዌር ፋርመር ናቸው ካተር ሄርደር ናቸው ፎከሲንግ ኦን ስሪያል ክሮፕ እነኚህ ጥራጥሬ ክሮፖችን የማምረት ለምሳሌ እንደነ ሰርገም ሚሌት ብቱ ዜር ሎሪም ፉድ የማሽን ያመረቱት ብዙ ዝናብ ስለማይጥልባቸው ነው። ኮንሶ ዴቨሎፕድ ኢንተንሲፋይድ አግሪካልቸር ሲስተም አላቸው ኢንሃንሲንግ ሰስተይነብል ግሮውት ኤስት ሂል ሴቲንግ ነው። የኮንሶ ማህበረሰብ ኢትዮጵያ ውስጥ የሚታወቀው ለመጀመሪያ ጊዜ የእርከን ስራ ይሰሩ ናቸው። ይህ ፈጠራቸው ላይ ይመጣል። ኮንሶዎች የእርከን ስራ ለመጀመሪያ ጊዜ ለዓለም ያስተዋወቁ ናቸው። ይህ እንደ ቅርስ በዩኔስኮ ተመዝግቧል ነው። ሌላው ኢንሰት ከልቲቬሽን ነው። ኢንሰት
It is cultivated by different ethnic groups where the Rift Valley and the Rift Valley in Nacho, Sushoko, Kawabialu, and Satin, cultivated by the Everton. Is that cultivation provide large amount of carbohydrate enabling high population density? Menando, large amount of carbohydrate that Kawis Lemmy Marat, Selevi, high population density in the North, effect for all. Inside food produce are used as staple or co staple food in southern, southern, west, and western. በነኝ በደው በደው መራ በደው ምስራቅ አካባቢ ያሉ ኢትዮጵያ ፍርቶች የእንሰት ምግብን ይጠቀሙ ነበር ማለት ነው። ከትግስ ስለሚያረጉ ሌላ በኩሽቲክ ስቴት ጊዜ የምናያቸው ጉራጌ ናቸው። ጉራጌ ካልቸር ኤንድ ሶሳይቲ ጉራጌ ዲስፕሌስ ኖት ቢንግ ኩሽቲክ ላንጉጅ ስፒኪንግ ፖፕሌሽን ዘ ፓርት ኦፍ እንሰት ካልቸር ኮምፕሌክስ ምናላቸው። ኩሽቲክ ከመሆናቸውም በላይ የእንሰት ካልቸር ኮምፕሌክስ አላቸው። ጉራጌ እንግዲህ የሚታወቀው በስርዓት ነው። ዘይ ዌር ዘ ፓርት ኦፍ እንሰት ካልቸር ኮምፕሌክስ ኤንድ ዌር ፈርስት ሜንሽን ኢን ሪትን ሶርስ ኢን ዘ ፎርት ሴንቸሪ። በ14ኛው ሴንቸሪ እንሰትን እንደሚያመርቱ ይታወቃሉ። ስለዚህ ጉራጌ ቺፍደምስ ዌር descendant of Christian settlers from Gurage Eritrea led by Azmaj Sabhat members ye endemimaru no. Selezi enni demo ye Christian settlers ya malat Christianoch za akawi menoru nacho. They practice agriculture, agriculture and practice yaragallu inset wanenya mirtacho no malat no. Local chief of hill title Azmaj Abagaz Nugus enni Azmaj Abagaz Nugus yebalu za akawi yallu akawi la yallu astradoch ታይትል አላቸው መሪዎቹ ማለት ነው። ሶሻል ፖለቲካል ኦርጋናይዜሽንስ ቢዝድ ኦን ክላን አሴምብሊ። እነኚህ ሶሻል ፖለቲካል ኦርጋናይዜሽኖች ደግሞ በክላን አሴምብሊ ማለት እዛ አካባቢ ያለ የጎሳዎች ስብሰባ ላይ የተመሰረቱ ናቸው። ዘልኔች ሆልዲንግ ሎካል ፓወር። ስለዚህ በስብሰባ መሰረት እዛ ሎካል ፓወራቸውን ይመርጣሉ። ዘርሊንግ ሲስተም ወዝ ሃይሊ ሴንትራላይዝድ። ሪሊጂየስ ሲስተማቸው ምንድነው? ሴንትራላይዝድ ነው። ኤሌክትድ ኦፊሻል ኤክሰርሳይዚንግ ፖለቲካል ሶሻል ኤንድ ሌጋል ፓወር። ስለዚህ እነኛ ስልጣኖች አላቸው ማለት ነው። ስለዚህ ጉራጌ ላይ እንሰት በጣም እንደሚመረትና አዝማች አበጋዝ ንጉስ እንደሚባሉ ሎካል ቺፍ ታይትል እንዳሏቸው በደንብ ማወቅ አለባችሁ ማለት ነው። ሌላው ዌስተርን ሪጅን ደግሞ አሁን ሳውዘርን ሪጅን ጨረስ ስጋ ማለት ነው። ሳውዘርን ሪጅን ጉራጌ ላይ ጨረሰናል 8.1 ላይ። በሚቀጥሉት ደግሞ የምናያቸው ዌስተርን ሪጅን ይሆናል። ዌስተርን ሪጅን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያው ቪዲዮ በጣም ሰፊ ነው፣ በጣም ሰፊ ነው። መጽሐፋችሁ ላይ እንዳሳየኋችሁ አሁን ዌስተርን ሪጅን ላይ ደርሰናል። ግን እስካሁን ያየናቸው ሁሉንም አሁን ስለ ጉራጌ እየነገርኳችሁ ነበር። እነዚህ ጋር የምትሏቸው አሉ፣ በጣም ብዙ ማለት ኢንሰት የምንለው ይሄውና፣ እዚህ ጋር የምትመለከቱት ሰብል ነው። ሁሉንም ነገር ነግሬያችኋለሁ። እናንተ ደግሞ ገብታችሁ በደንብ አድርጋችሁ አንብቡት ማለት ነው። ማውንተን አንበሪቾ የሚባለው ቅድም እንደነገርኳችሁ እዚህ ተራራ ላይ ያለው ቤተ ክርስቲያን በአህመድ ግራኝ አልተቃጠለም እና እዚህ ላይ ብያችሁ ነበር ቅድም የተለያዩ የሃይማኖት መጽሐፍቶች ምናምን እንደተገኙበትም የሚያሳይ ነው ማለት ነው። እና እነኝህ ነገሮች ሁሉንም ሆን ያየናቸው ናቸው። እዚህ ጋር እንደምትመለከቱት በጣም ብዙ ነው፣ በጣም ብዙ ነው ማለት ነው። እና እኔ ግን አጠር አጠር እያደረግኩ ይህን ሁሉንም ይህን እስከዚህ ድረስ ያለው ነው እየላችሁ እመጣለሁ። በዛሬው ቪዲዮዋችን ላይ ምን የሚለውን አይተናል። ሳውዘርን ስቴት የሚለውን በደንብ አይተናል ማለት ነው። ፒፕል ኤንድ ስቴት ኢን ሳውዘርን ስቴት የሚለውን አይተናል። በሚቀጥለው ዌስተርን ስቴት እናያለን። ከዛ ኢስት እና ሴንትራል ናቸው የሚቀሩ ማለት ነው። ይህን ይመስላል። ኔክስት እንገናኛለን። ይህን ይመስል ነበር። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ኦንላይን ትምህርት የምትፈልጉት ተማሪዎች በ0979 18 11 85 የደወላችሁ ትምህርት ጓቸው መማር ትችላላችሁ። ኔክስት ስቴት ላይ እንገናኛለን። መልካም ጊዜ።